ቤተልሔም ታፈሰ የኤል ቲቪ ሾው አዘጋጅ፣ እንደምን አመሸሽ? እንደምን አመሸ? እስቲ እንግዲህ ዛሬ በተለያዩ ድረገጾች እና በቢቢሲ አማርኛ ፕሮግራም ላይም አንድ የተጠቀሰ ነገር አለ። ይኸውም በእናንተ ሾው እና በብሮድካስት ባለስልጣን መካከል አንድ አለመግባባት ተፈጥሯል የሚል ነገር ነው። እስቲ ምንድን ነው በአጭሩ ብታስረጅን? ሰዎች ነው የጠራው። ትላንትና ነው የሰማሁት እንደጠራቸው እና ሊሄዱ እንደነበረ ዛሬ። እኔ በአጋጣሚ ቢሮ አልገባሁም ዛሬ። ስለዚህ ስብሰባው ላይ ሁለት ሰዎች ናቸው ኃላፊነት ቦታ ላይ ያሉ ሰዎች የሄዱት። አንደኛዋ ለቢቢሲ መግለጫውን የሰጠችው አስተዳደር ክፍል ላይ ያለችው ሰው ናት። አንደኛው ደግሞ አቶ መስፍን ይባላሉ። ሁለቱ እንደተነጋገሩ ከብሮድካስት ባለስልጣን ጋር ነው የሰማሁት። ምንድን ነው የተፈጠረው ብለው የነገሩሽ? ላንቺ ብሮድካስቱ እና እንደሰማሁት ማስጠንቀቂያም ለቴሌቪዥን ቻናሉ ሰጥቷቸዋል። ከዶክተሩ ጋር የነበረው ቃለ መጠየቅ በአንድ ጎን ያዘመ እና እንደገለጽሽልኝ እንግዲህ ባለፈው ከአብን ሊቀመንበር ከእሳቸው ጋር ባደረግሽው ቃለ መጠይቅ ላይ የተፈጠሩ ስህተቶች አሉ ነው እና እነዛን ለማረም ነው ቪዲዮውን ከዩቲዩብ ያወረድ ነው ነው የሚለው እስቲ በመጀመሪያ ይህንን ቃለ መጠይቅ ስትሰሩ በግል ተነሳሽነት ነው የምትሰሪ ወይስ ከኤዲተሮችሽ እና ከኤዲቶሪያል ፖሊሲው ጋራ አንድ ላይ የተዛመደ ሆኖ ነው ፕሮግራሙ የተሰራው? መጀመሪያ ፕሮግራሙ ከተላለፈ በኋላ የቀረበ ኦፊሻል የሆነ ማስተባበያ ወይም ማረሚያ ጥያቄ ነበረ? ምንም አልነበረም። ቀረጻችንን ጨረስን። ሲወጡ እንደነገርኩ ከኔ ጋር ዶክተሩ ተቀላቅለው ነው የሄዱት እና የፕሮግራሙ ባህሪ ብቻ መሆኑን ነግሬያቸው ሄደን ከዛ በኋላ አልተደዋወልንም። ምክንያቱም ፕሮግራሙ ከመውጣቱ ጥቂት ቀደም ብሎ ከሶስት ከአራት ቀን በፊት አካባቢ ማስጠንቀቂያዎች እየደረሱኝ ነበረ። ከደጋፊዎቻቸው ሊሆን ይችላል፣ ድርጅቱን ከሚወዱ ሰዎች ሊሆን ይችላል። በቀጥታ ዶክተሩ እንደዚህ አይነት ነገር ያደርጋሉ ብዬ አላስብም። ከኔ ጋር በሰላም ስለተለያየን የተፈጠረ ነገር ግን ከሶስት ከአራት ቀን በፊት ፕሮግራሙ አየር ላይ ይውል ሲል የተወሰኑ ማስፈራሪያ የሚመስሉ ማስጠንቀቂያ የሚመስሉ ፕሮግራሙ እንዳይተላለፍ ደርሰው ነበረ በስልኬ። እንግዲህ አሁን ፕሮግራሙ ከተላለፈ በኋላ በዩቲዩብም ከተጫነ በኋላ የተለያዩ የማህበራዊ ድረገጾች ምልልሶችን ተመልክተናል። አንቺ በፕሮግራሙ ላይ ያለሽ አስተያየት ምንድን ነው? ያው ጠንካራ ወሬዎች የሚወሩበት ፕሮግራም ነው። እሱ ከቴሌቪዥን ቻናሉ ጋር አስማምቶኝ ነው እስካሁን የቀጠለው። ጠንካራ ሀሳቦች የሚነሱበት ሰዎች የሚሞገቱበት ፕሮግራም ነው እና ተወዳጅነትም ያለው ይመስለኛል። እንደዛ ነው የምረዳው። ሴትነትን የሚያዋርድ እምነትን የሚያዋርድ እና ዘርን የሚያዋርድ ዘለፋዎች ነበሩ፣ ግን መጥፎ አይደሉም። አዲስ ነገር እንግዳ ነገርን ሁል ጊዜ የኛ ሰው ቶሎ ብሎ ከራሱ ጋር ለማዋሃድ ይቸገራል። ከለመደው በኋላ ደግሞ የሚወደው ስለሆነ ያን ያክል ትልቅ ነገር አላመጣብኝም። ምን ይላል
ተማክራችኋል ከድርጅቱ ጋር ዩቲዩብ ቪዲዮ ከመውረዱ በፊት ላንቺ የሞራል ወይም ሌላ ድጋፍ አድርገውልሻል? ለኔ ያላማክሩኝ ማሁን እንደውም ድረስ ኤልቲቪ እያደረገው ያለው ነገር አሁን ላይ እያደረገ ያለው ከዛሬ ምሳት ጀምሮ እያደረገ ያለው ነገር ለእኔ እንግዳ ነው እና እኔ አልሰማሁም። እንደነገርኩ ከብሮድካስት ጋር ያሳለፈውን ስብሰባ ነገሩኝ እና ያው አንዳንድ ነገሮችን ማስተካከል እንዳለብኝ ነገሩኝ። እኔ ደግሞ ነገ ነው ቢሮ ልገባ ያሰብኩት፣ ዛሬ ወደ ቢሮ አልገባሁም። መጀመሪያ ግን መሰረታዊ በሆነው ሀርቶክ ነው በሚለው ጠንካራ ጉዳዮች የሚነሱበት ከነ መረጃዎቹ የሚወጡበት ነው በሚለው ላይ ተስማምተን ስለነበረ አሁን እያደረገ ያለው ነገር ለእኔ እንግዳ ስ ነው ብዬ ነው ማስበው። ቀጣይ ፕሮግራምሽ፣ እቅድሽ ከዚህ ሁኔታ ወጣ ብለሽ ምንድን ነው የምታስብ? ዛሬ የተፈጠረው ነገር በጣም ስራው ለመስራት በጣም ከባድ አዳጋች እንደሆነ ነው የተረዳሁት ያለሁት። እና አንደኛ በደብዳቤ ማሳወቅ ነበረበት ፖድካስት ራሱ በስልክ ደውሎ እና ተገኙ ብሎ የሄደበት አካሄድ ትክክለኛ አካሄድ አይደለም። እኔ መጥፋትና ማናገር ነበረበት። እኔ ገለልተኛ አድርጎኛል አካሄዱ። ለእኔ ደስ የሚለኝ አይነት አይደለም። ሚረም ሽ ነው ገና ነው የሚዲያ ነፃነቱ ገና ነው በሚያስብል ደረጃ ላይ ያለው ተለውጣል ማለት አልደፍርም። ጥሩ እንግዲህ የኤልቲቪ ሊቲቪ ሾው አዘጋጅ ቤተልሔም ታፈሰ ከቃሊቲ ፕሬስ ጋር ላደረግሽው አጭር ቆይታ ከልብ እናመሰግናለን። መልካም ጊዜ ይሁንልሽ።